ጥንት አባቶቻችን ወራሪው ፋሺስት አሊያን ባህላችንን ቋንቋችንን ታሪካችንና ማንነታችንን ለማጥፋት እግዚአብሔር አምላክ ኑርባት ብሎ በሰጠን ምድር ላይ መኖር አይገባችሁም ብሎ ሲመጣ አባቶቻችን ኢትዮጵያውያን ጀግኖቹ የጣሉት ታርቀው ቂማቸውን ከወርሽረው የተራራቁት ተቀራርበው በወረረን ወራሪ ላይ በአንድነት ለአንድ ሀገርና ለአንድ ህዝብ አንድ ሆነው በመዝመት ይቺን ንጹህና የሰላም አየር የምንተነፍስባትን ኢትዮጵያን ከነክብሯ እንዳቆዩልን ሁሉ ዛሬም በጾታ በሃይማኖት በቀለም በቋንቋ ሳይለይ በጅምላ ህዝባችንን ሊጨርስ በመጣው በኮሮና ቫይረስ ላይ ሁላችንም የህጣላን ታርቀን የተራራቅን ተቀራርበን በሰላም በፍቅርና በአንድነት በጋራ ጠላታችን ላይ በመዝመት ድል እንድናደርገው መልእክቴን አስተላልፋለሁ። ይህን ጠላታችንን ድል እናደርገው እንደተናንቱ በጦር በጎራዴ በጋሻና በተለያዩ የጦር መሳሪያው ሳይሆን እግዚአብሔር አምላካችንን አንተ ቀደም መፍትሄውንም አምጣልን ብሎ በመጸለይ የሃይማኖት አባቶችን መመሪያ በመጠበቅ እንዲሁም የባለሙያ ምክር ተግባራዊ በማድረግ ነው። ይህ ቀን ያልፋል። የማያልፍ ቀን የማይነጋ ሌሊት የለም። ስለዚህ በዚህ ፈታኝና የመከራ ወቅት ሁላችንም እርስ በርሳችን እንተጋገዝ እንረዳዳ ሁለት ያለን አንድ እንስት ከበሽታው ቀድመው ወገኖቻችን በረሃብና በጠኔ እንዳይሞቱ ተገቢውን ነገር ሁሉ እናድርግላቸው። በዚህ መከራ ምክንያት ትናንት የነበረንን ውብ ባህላችንን አንድነታችንና ፍቅራችንን እንዳናጣው ጥንቃቄ እናድርግ። አሁን ማንተቃቀፈውና የተራራቅነው ለጊዜው ጠላትን ድል እናደርግበትና ምናሸነፍበት መንገድ እንጂ ፍቅራችንን አንድነታችንን አብሮነታችንን የምናጣበት ሊሆን አይገባም። የመጣብን ፈተናና መከራ የሚያራርቀን የሚያቃቅረን ሳይሆን ሁላችንንም ወደ ራሳችን አይምሮና ወደ ልቦናችን ተመልሰን ለሰላም ለፍቅር ለይቅርታና ለአንድነት የምንነሳበት ይሁንልን።